እሺ እንዴናችሁ የቻናል ተከታታዮች በዚህ ቪዲዮ ይዤላችሁ የመጣሁት ላፕ ሊንክስ ዴቨሎፕመንት ሊንክስ እና አንከሬጅ ሊንክስ መካከል ያለው ልዩነት ነው። ወደ ቪዲዮ ከመግባቴ በፊት ለቻናሉ አዲስ ሆናችሁ ካላችሁ ዳንኤል እባላለሁ ሲቪል ኢንጂነር ነኝ። በዚህ ቻናል የሰራኋቸው የምለቃቸው ቪዲዮዎች ከአንደኛ እስከ አምስተኛ ያሉ የሲቪል ኢንጂነሪንግ ተማሪዎች ሜጀር ኮርሶቻቸው ላይ ሚድ ኤግዛም ፋይናል ኤግዛም ተሰርተው የነበሩ ጥያቄዎችን ሰርች የምለቅበት ከሲቪል ኢንጂነሪንግ ጋር የተገናኙ ጀነራል የሚያሱ ቪዲዮዎች የምለቅበት እና እናንተ ኮሜንት ላይ የምታስቀምጡ ጥያቄ የምመልስበት ቻናል ነው። ይሄን ቻናል ለመቀላቀል ሰብስክራይብ የሚለውን ክሊክ በማድረግ አጠገብ ደውል ክሊክ በማድረግ ከዛ ኦል በማለት መቀላቀል ትችላላችሁ። ቪዲዮ ከተመቻችሁ ላይክ የሚለውን ክሊክ ማድረግ አትርሱ። ቀጥታ ወደ ቪዲዮ ገባለሁ። እሺ ዲፈረንስ ቢትዊን ላፕ ሊንክስ ዴቨሎፕመንት ሊንክስ ኤንድ አንከሬጅ ሊንክስ። ከላፕ ሊንክስ እንጀምር። ዴፊኒሽን ሚላል as the name suggests lap links is provided for overlapping two rebars in order to safely transfer the load from one bar to another bar. የላፕ ሊንክስ ጥቅሙ ከአንደኛው ሬንፎርስመንት ባር ወደ ሌላ ሬንፎርስመንት ባር ሴፍሊ ሎድን ትራንስፈር ማድረግ ነው። ላፕ ሊንክስ የሚባለው ነገር ግን ለምን የመጣው? we know that rebar comes in certain lengths. If the rebar needs to be extended beyond that limit, then sufficient lap links to be provided to safely transfer the load. እንደሚለው እዚህ ጋር ፋብሪካ ውስጥ የሚሰራው ሬንፎርስመንት ባር 12 ሜትር ነው። ስትራክቸራችን ግን ከ12 ሜትር በላይ ሊሆን ይችላል። ስለዚህ በዚህ ጊዜ ሌላ ሬንፎርስመንት ባር ያስፈልገናል ማለት ነው። ስለዚህ የመጀመሪያው ሬንፎርስመንት ባር እና ቀጥሎ ያመጣነው ሬንፎርስመንት ባር የምናገናኝበት ቦታ ላፕ ሊንክስ ይባላል። ላፕ ካላደረግነው ሎዱን ሴፍሊ ትራንስፈር አይሆንም ማለት ወደዚህኛው ወደ ቀጣዩ ሬንፎርስመንት ባር። ለዚህ ነው የመጣው ላፕ ሊንክስ። ሁለተኛዎቹ ዴቨሎፕመንት ሊንክስ እና አንከሬጅ ሊንክስ ናቸው። እዚህ ጋር ትንሽ ልዩነት ነው ያላቸው እንጂ ኦልሞስት አንድ ናቸው። በአዲሱ ኮድ እንዲሁም አንከሬጅ ሊንክስ ብቻ ብሎ ነው የሚጠራው። በድሮ ኮድ ግን ዴቨሎፕመንት ሊንክስ እና አንከሬጅ ሊንክስ ብሎ ይጠራዋል። ዴፊኒሽኑ ምን ይላል? ዴቨሎፕመንት ሊንክስ or anchorage links is provided to transfer the load from steel to concrete. ላፕ ሊንክስ ከስቲል ወደ ስቲል ነው እናስተላልፍ ሎዱን ማስተላለፍ የሚፈልገው። ዴቨሎፕመንት ሊንክስ ሲሆን ግን ከስቲል ወደ ኮንክሪት ነው የምናስተላልፈው ማለት ነው። ከሬንፎርስመንት ባር ወደ ኮንክሪት። ስለዚህ ዴቨሎፕመንት ሊንክስ also known as anchorage links። ስለዚህ ወደ አዲሱ ኮድ ከመምጣታችን በፊት ድሮ ኮድ ላይ ምንድነው? ለምሳሌ ዴቨሎፕመንት ሊንክስ የድሮ ኮድ ላይ ስናይ ኮለን ላይ አንድ ኮለን ከገነባን በኋላ ቀጣዩን ፍሎር ለመቀጠል 45 ሬንፎርስመንት ባር ላይ እናውጣለን አይደል? ስለዚህ ያን ዴቨሎፕመንት ሊንክስ ብሎ ይጠራዋል። አንከሬጅ ሊንክስ ደግሞ ብሎ የሚጠራው የነበረው የትኛው ነው? ሰፖርት ላይ ያለውን ለምሳሌ ስላብ ላይ ከሆነ ቤንድ የሚያደርገውን ኤጅ ላይ ያለውን ስትሬት ባሮችን ሳይሆን ቤንድ ወይም ሁክ ወይም ደግሞ ሉፕ የሚባሉትን አንከሬጅ ይላቸዋል። ለምሳሌ ፋውንዴሽን ውስጥ ካያችሁ ወደ ላይ ይታጠፋል አይደል? ከታች ይኖራል አንድ ሬንፎርስመንት ባር ከዛ በኋላ እንደዚህ ታጥፎ እንደዚህ ይመጣል። ስለዚህ ያኛውን ሬንፎርስመንት ባር አንከር እንለዋለን። ስለዚህ ጥቅማቸው አንድ አይነት ነው። ጥቅማቸው ከሬንፎርስመንት ባሩ ወደ ኮንክሪቱ ሎዱ ትራንስፈር እንዲሆን ነው። እሺ ስለዚህ ዴቨሎፕመንት ሊንክስ ወይም አንከሬጅ ሊንክስ የምንለው አንድ አይነት ነገር ነው ሐሳቡ። በአዲሱ ኮድ ግን አንከሬጅ ሊንክስ ብቻ ብሎ ነው የሚጠራው። አንከሬጅ ሊንክስ ብቻ ብሎ ነው የሚጠራው እና ዴቨሎፕመንት ሊንክስ የሚባለው ነገር የለም ማለት ያው ስለሆነ አንድ አይነት ናቸው። ጥቅማቸው አንድ አይነት ነው። አንከሬጅ ሊንክስ ብቻ እያለ ይጠራዋል። ዴቨሎፕ ማድረግ እኮ ማለት ነው ሐሳቡ ምንድነው? አንድ ሬንፎርስመንት ባር ካስቀመጥን በኋላ ቴንሽን እና ኮምፕሬሽን ይደርስበታል አይደል? አንድ ሬንፎርስመንት ባር ላይ ቴንሽን እና ኮምፕሬሽን ሊደርስበት ይችላል። ቴንሽን ዞን ላይ ያለ ቴንሽን ስትረስ ያጋጥመዋል። ኮምፕሬሽን ላይ ያለ ደግሞ ኮምፕሬሽን ስትረስ ያጋጥመዋል። በሁለቱም ኬዞች ግን ይሄ ሬንፎርስመንት ባር ካጋጠመው ቴንሽን ወይም ኮምፕሬሽን ስትረስ የበለጠ ሌላ መጨመር አለበት። ምክንያቱም ሾልኮ እንዳይወጣ እዚህ ጋር ነው። According to ESAN 2015 the calculated tension or compression in any bar at any section shall be developed on each side of the section by providing appropriate anchorage links so that the member won't be slipped away from the support. ስለዚህ ዋናው ሐሳብ ምንድነው? የዴቨሎፕመንት ሊንክስ ወይም አንከሬጅ ሊንክስ የምንለው ነገር ሬንፎርስመንት ባሩ ከኮንክሪት ውስጥ ሾልኮ እንዳይወጣ ወይም ስሊፕ ማድረግ ማለት ሾልኮ መውጣት ማለት ነው። ያ እንዳይሆን ማድረግ ነው አላማው የአንከሬጅ ሊንክስ ወይም ዴቨሎፕመንት ሊንክስ የምንለው። ስለዚህ በዴቨሎፕመንት ሊንክስ እና በአንከሬጅ ሊንክስ መካከል ያለ ልዩነት ኦልሞስት የለም ማለት ነው። አሁን በአዲሱ ኮድ አንከሬጅ ሊንክስ ብቻ ብሎ ነው የሚጠራው። ስለዚህ አንከሬጅ ሊንክስ ብቻ ብሎ ሲጠራው ግን ምን ይላል? የድሮ ኮድ ላይ እንዳልኳችሁ ዴቨሎፕመንት ሊንክስ ስትሬት ባሮች ነበሩ። አንከሬጅ ሊንክስ ደግሞ ቤንድ የሚደረጉት ሁክ ወይም ሉፕ የሚደረጉት ነበሩ። በአዲሱ ኮድ ግን አንከሬጅ ሊንክስ ብቻ ብሎ ይጠራውና ስትሬት ባር ይለዋል። ከዛ በኋላ ሁክ ሉፕ እና ቤንድ ይላቸዋል። እሺ አሁን ወደ አንከሬጅ ኦፍ ሎንጊቱዲናል ሬንፎርስመንት ባር እንምጣ። ይሄ ከኮዱ ነው ያመጣሁት ከአዲሱ ኮድ ማለት ነው። እና ጀነራል reinforcing bars, wires or welded mesh fabrics shall be so anchored that the bond forces are safely transmitted to the concrete. እንዳልኳችሁ ከሬንፎርስመንት ባሩ ወደ ኮንክሪቱ ማስተላለፍ ነው አንከሬጅ የሚጠቅመው።
avoiding longitudinal cracking or spalling ይላል። longitudinal cracking ወይም spallingን አቮይድ በማድረግ ነውና ይሄ ነገር አቮይድ ካልተደረገ ትራንስቨርስ ሪኢንፎርስመንት ባር በመጠቀም አቮይድ እናደርገው እንችላለን ማለት ነው የክራኪንጉን። እና እዚህ ጋር ሜትድስ ኦፍ አንክሬጆች አሉ። ይሄኛው ቤዚክ ቴንሽን ኤልቢ ሪኳየርድ ምንለው ነው። ይሄኛው ደግሞ ቤንድ ምንለው ነው። እዚህ ጋር ያለው ሁክ ነው። ይሄኛው ሉፕ ነው። ይሄ ደግሞ በዌልድድ ወይም በመበየድ እናስቀምጠው አንክሬጅ ይሆናል ማለት ነው። እሺ ዋናው ፎርሙላ ዲዛይን አንክሬጅ ሊንክስ የትኛው ነው? ዲዛይን አንክሬጅ ሊንክ ኤልቢዲ ኢዝ አልፋ 1 2 3 4 5 እና ኤልቢ ሪኳየርድ ነው። እና ወደዚህኛው ከመምጣታችን በፊት ግን ኤልቢ ሪኳየርድን መጀመሪያ እናገኛት። እሺ ኤልቢ ሪኳየርድ ምንለው ወይም ቤዚክ አንክሬጅ ሊንክስ ይባላል። the calculation of the required anchorage links shall take into consideration the type of steel and bond properties of the bar። ሁለት ነገሮች አሉ። the type of steel ምንለው ምንድነው? S300 S400 S450 ያለ እንሰጣቸው ወይም steel grade ማለት ነው። and bond properties of the bar ቦንዱ ምን አይነት ቦንድ ያለው ጉድ ኮንዲሽን ነው ወይስ ፑር ኮንዲሽን ነው ምንለው እናያለን። አሁን ቆይ ጉድ እና ፑር ያልኩትን አሁን ቀጣይ እናያለን። the basic required anchorage links will be required for anchoring the force AS stress SD ይሄ stress square with force over area አይደል? ስለዚህ force ደግሞ area times stress ይሆናል in a straight bar assuming constant bond stress equal to FBD። ስለዚህ in a straight bar assuming constant bond stress equal to FBD follows from ስለዚህ የኤልቢ ሪኳየርድ ወይም የቤዚክ አንክሬጅ ሊንክስ ፎርሙላ 5/4 ይሄ ስትረስ ኤስዲ ማለት ኤፍዋይዲ ማለት ነው። ኤፍዋይዲ ደግሞ የምናገኘው ኤፍዋይኬ ኦቨር ጋማ ኦፍ ስቲል ነው። ኤፍዋይኬ ማለት ኤስ 300 400 ምንለው ስቲል ግሬድ ነው። ጋማ ኤስ ምንለው ደግሞ ፋክተር ኦፍ ሴፍቲ ኦፍ ስቲል ነው which is ለክላስ 1 ወርክስ 1.15 ምንወስደው። ጋማ ሲ ደግሞ ከሆነ ምንድነው ጋማ ኦፍ ኮንክሪት ነው። ለክላስ 1 ወርክሱ ደግሞ 1.5 ነው የምንወስደው። ስለዚህ 5/4 stress SD over FBD ስለዚህ stress SD ላይ FYD ማስገባት ነው የሚጠበቅብን። ኦኬ value for FBD የሚለውን ዲዛይን ቦንድ ስትሬንግዙን ደግሞ given in 8.4.2 ላይ ያለ ዛሬ ደግሞ እሺ 8.4.2 ማለት የኛው ነው ultimate bond stress the ultimate bond strength shall be sufficient to prevent bond failure የሚለው ምንድነው? በሪኢንፎርስመንት ባሩና በኮንክሪቱ መካከል ያለው ቦንድ ጥሩ መሆን አለበት sufficient መሆን አለበት። ያው ቅድም እንደተነጋገርነው ሪኢንፎርስመንት ባሩ ከኮንክሪቱ ሾልኮ እንዳይወጣ ነው የአንክሬጅ ጥቅም። ስለዚህ አሁን አንክሬጅ ያየናል ነው። ስለዚህ the design value of the ultimate bond stress FBD for ribbed bars may be taken as ribbed bar የሚለው ribbed ማለት ይሄኛው ነው። ይሄ shredded መሆኑ ማለት ነው። ፕሌን ባሮች አሉ ምንም ይሄ shredded ነገር የሌላቸው ማለት ነው። ይሄ የምታዩት እዚህ ጋር ዲያጎናል ፌሮ ካያችሁ ማለት ነው። እዛ ላይ ያለው ribbed የሚለው ያንን ነው። ስለዚህ ፎርሙላው ምንድነው? የዲዛይን ቦንድ ስትሬንግዝ FBD 2.25 efficiency 1 times efficiency 2 times FCTD ነው። so FCTD የሚለውን የምናገኘው ከየት ነው? FCTD is the design value of the concrete tensile strength design tensile strength of concrete ነው። ኮንክሪትን tensile strength አለው ትንሽ ነው እንጂ ያው tensile strength አለው according to 3.1.62 ከ3.1.62 ላይ ፎርሙላውን እናገኘዋለን። ከዛ ላይ ያመጣሁት ፎርሙላ ይሄ ነው። የFCTD ፎርሙላ ይሄ ነው። the value of the design tensile strength of FCTD is defined as FCTD is equal to alpha CT FCTK 0.05 over gamma C factor of safety of concrete ነው which is 1.5 እዚህ ጋም ቴብሉን አምጥቻለሁ። gamma C for persistent and transient ለሚለው ነው የምንወስደው ለአክሲደንሻል አይደለም። ስለዚህ 1.5 ይሆናል። ቅድም ያልኳችሁ ጋማ ኤስ ደግሞ 1.15 ነው። እሺ ሌላው ምንድነው? አልፋ ሲቲ ነው። አልፋ ሲቲ ደግሞ is a coefficient taking account of long term effects on the tensile strength and of unfavorable effects resulting from the way the load is applied and for the use of alpha CT ምንድነው recommended value 0.85 አለ። ግን Eurocode ደግሞ ምን recommend ያደርጋል? 1 ያደርጋል። ስለዚህ ሴፍ ለመሆን 1 ብንወስድ ይመረጣል። so FCTK 0.05 ለ0.05 ይሄ ማለት ነው characteristics tensile strength of concrete ነው። ይህኛውን ቫልዩ ከየት ነው የምንወስደው? ቴብል አለን depending upon the concrete strength ወይም the concrete grade ነው የምንወስደው። ስለዚህ በስትሬንግዝ ክላስ ኦፍ ኮንክሪት ነው የምንወስደው። እዚህ ጋር FCK አለ ኪዩብ አለ። ስለዚህ FCTK የምንወስደው ለ0.05 ይሄኛው 0.95 ነው። ስለዚህ እኛ የምንወስደው ግን FCTK 0.05 ለሚለው ነው። እዚህ ጋር ቱን ቫልዩስ የምንወስደው ከምን ተነስተን FCK እና FCK ኪዩብ አለ። ይሄኛው ሲሊንደሪካል ስትሬንግዝ ነው። ይሄኛው ደግሞ ኪዩቢካል ስትሬንግዝ ነው ኪዩብ ይላል።
ስለዚህ እንዲሁም ካያችሁት C20 25 C25 30 ያላር የሚያስቀምጠው ስለዚህ ይሄኛው ሲሊንድሪካል ስትሪንግዝ ነው ይሄኛው ኮንክሪት ይሄኛው ደግሞ ኪዩብ ስትሪንግዝ ነው ስለዚህ በሱ መሰረት ለምሳሌ C25 30 ከሆነ FCTK እቺን ስንት ይሆናል ማለት ነው 1.8 ይሆናል በዚህ መሰረት ነው የምንወስደው ስለዚህ በዚህ መልኩ FCTD-ያችንን እናገኛለን ማለት ነው እሺ ቀጣዮቹ ደግሞ ኤፊሺየንሲ 1 እና ኤፊሺየንሲ 2 ናቸው ኤፊሺየንሲ 1 is a coefficient related to the quality of the bond condition and the position of the bar during concreting እና ሲ ፊገር 8.2 ይላል ወደ 8.2 ከመሄዳችን በፊት ኤፊሺየንሲ 1 አንድ የሚሆነው when good conditions are obtained ነው ኤፊሺየንሲ 1 ደግሞ 0.7 የሚሆነው all other cases ከጉድ ውጪ የሆነ ፑር ሊሆን ይችላል ብቻ ከጉድ ውጪ ለሆነ ሁሉ 0.7 እንወስዳለን ስለዚህ good condition እና poor condition ማለት ምን ማለት ነው የሚለውን ፊገር 8.2 ላይ ሄደን ነው እሺ ፊገር 8.2 ይሄ ነው description of bond conditions ነው A B C እና D ላይ ያሉ ስዕሎች አሉ መጀመሪያ ላይ ይሄኛው ስዕል ምንድነው ለሆሪዞንታል ሜምበር ነው የሚሆነው ለፋውንዴሽን ለቢም እና ለስላብ ነው የሚሆነው ለኮለን አይደለም እዚህ ጋር ያለው ሐሳብ እና A B C እና D ላይ ያለው አንድ ባንድ ናቸው A ላይ ያለው ምንድነው 45 ዲግሪ ሌዘር ኖድ ኳልቱ አልፋ ሌዘር ኖድ ኳልቱ 90 ዲግሪ ይላል አይደል ይሄም አልፋ ማለት እዚህ ጋር ያለችው 90 ዲግሪ የሚለው እዚህ በዶትድ ላይን ላይ ያለችው አንቺ ይሄ ሬንፎርስመንት ባሩ ማለት ነው ከዚህ ጋርና ይሄኛው ደግሞ 45 ዲግሪ ነው በዚህ መካከል ሲሆን ሬንፎርስመንት ባሩ እቺ ሁኳ የምትጣጠፈው በዚህ መካከል ከሆነች በዚህ ዲግሪ መካከል ከሆነ ጉድ ቦንድ ኮንዲሽን ነው መጀመሪያ እዚህ ጋር ስዕሉን እንረዳው ይሄ ምንም ሃች የለውም አይደል እዚህ ጋር ደግሞ የተወሰነው ሃች አለው የተወሰነው ደግሞ አንሃችድ ነው አንሃችድ ዞን ጉድ ቦንድ ኮንዲሽን ነው የምንለው አንሃችድ ሆኖ ሃችድ ዞን ደግሞ ፑር ቦንድ ኮንዲሽን ብለን ካፋፍለዋለን ስለዚህ እዚህ ጋር ምንም አይነት ሃችድ የሆነ ዞን የለም ስለዚህ ፑር የሆነ የለም ማለት ነው አንሃችድ ስለሆነ ሙሉ ለሙሉ ጉድ ቦንድ ኮንዲሽን አለ ማለት ነው እዚህ ጋር ግን ይሄኛው ዲግሪው ካነስ ለምሳሌ 30 ምናምን ከሆነ ፑር ወደ መሆን ሊመጣ ይችላል ምክንያቱም ሬንጁ ከዚህ ሲሆን ነው ጉድ ቦንድ ኮንዲሽን የሆነው ሌላው ደግሞ ቢ ላይ ነው ቢ ምንድነው እዚህ ጋር ምንም አይነት ሃችድ ዞን የለም ማለት ስለዚህ ሁሉም ስለዚህ ይሄኛውም ጉድ ቦንድ ኮንዲሽን ላይ ያለው ማለት ነው እሺ እዚህ ጋር ደግሞ ሌላ ማንሳት ያለብኝ ሐሳብ ምንድነው ኤ ማለት ዳይሬክሽን ኦፍ ኮንክሪቲንግ ማለት ነው ወደ ላይ አቅጣጫና ሁሉም ጋር ያለው ሪቫይዝ ያልተደረገው ኮድ ላይ አቅጣጫን ወርታች አድርጎ ሰርቶታል ወደ ላይ ነው አቅጣጫው ትክክለኛው ለምንድነው ምን ማለት ነው ይሄ ወደ ላይ አቅጣጫ ማለት እዚህ ጋር ለምሳሌ እንምጣ ኮንክሪት ምንድነው እንዴት ነው የምንሞላው ለምሳሌ ቢም ላይ እንሞላለን አይደል መጀመሪያ ላይ የተወሰነ እንሞላና ኮምፓክት እናደርጋለን ከዛው ግማሹን ደግሞ ወደ ላይ እንሞላና ኮምፓክት ስለዚህ ወደ ላይ እየሞላ ነው የምንሄደው ሚለውን ለማሳየት ነው ወደ ላይ አቅጣጫ የሚያሳየው ወርታች ሳይሆን ወደ ላይ ነው መሆን ያለበት ዳይሬክሽን ኦፍ ኮንክሪቲንግ ነው አጨማመራችን ኮንክሪቱን ስንጨምር ማለት ነው እሱን ለማሳየት ነው ስለዚህ እዚህ ጋር ኤች ማለት የዚህ ዴፕዝ ነው ቢ ጋር ያቆም ነው ስለዚህ ኤች ሌዘር ኖድ ኳልቱ 250 ሚሊ ሜትር ከሆነ ከ250 ሚሊ ሜትር የሚያንስ ከሆነ ለምሳሌ አብዛኛው ጊዜ እዚህ ጋር ለስላብ ብዙ ጊዜ ቲነሳችሁ ትንሽ ነው የሚሆነው ስለዚህ ጉድ ቦንድ ኮንዲሽን ነው ለስላብ ብዙ ጊዜ የሚወሰደው እዚህ ጋር ግን ኤቹ ለምሳሌ ለቢም ሲሆን ግን ከዚህ ይበልጣል ከዚህ ይበልጥ ሲሆን ወደዚህ እንመጣበታለን እዚህ በዚህ ውስጥ ያሉት ግን ብዙ ጊዜ ምንድነው ጉድ ቦንድ ኮንዲሽን ነው የሚፈጠርላቸው እሺ ሲሌስ እንዴት ነው ይላል ኤች ግሬተር ዛን 250 ከ250 ይበልጥ ሲሆን ደግሞ 250 እዚህ ድረስ አለ ከዛ በላይ ደግሞ ሲሆን ምንድነው ሀፕን የሚያደርገው ሃችድ ዞን መጣ ሃችድ ዞን ደግሞ ምን ብለናል ፑር ቦንድ ኮንዲሽን ነው አሁን ይሄ ሃችድ ዞኑ እንደመጣ እንዴት ፑር ሆነ የሚለውን ደግሞ ነው እዚህ ጋር ፑር አለ እንዴት ፑር የሚለው ነገር መጣ የሚለውን ኮንሴፕቱ እንዴት ነው ኮንክሪት ፑር እናደርጋልና የተወሰነ ፑር ከጨመርን በኋላ ኮምፓክት እናደርጋለን ኮምፓክት እናደርገው ለምንድነው ኤር ቮይዱን ለማውጣት ነው ኤር ቮይዱን ስናወጣው ምንድነው የምናደርገው ስትሬንግዙን ለመጨመር ማለት ነው ከዛም በኋላ ምን እናደርጋለን የተወሰነ ኤር ቮይድ ግን ውስጥ ላይ ይቀራል ሙሉ ለሙሉ እናወጣ ፍሌክሲብል መሆንም ስለሚያስፈልገው ማለት ነው somehow ከዛ ግማሽ ያህል ከሞላን በኋላ ድጋሚ ደግሞ ሌላ ሞላና እሱንም ኮምፓክት እናደርጋለን ሙሉ ለሙሉ ከሞላን በኋላ ኮምፓክት እናደርገው እዚህ ጋር ድጋሚ ከጨመር ነው ኮንክሪት ላይም ኤር ቮይድ እናወጣለን አሁን የላይኛውን ኮምፓክት እናደርገው ችግሩ ምንድነው ከስር ያለውም ዲስተርብድ ይሆናል ስለዚህ እዚህ ጋር ይቀሩት ኤር ቮይዶችም የተወሰነ ይመጣሉ ወደዚህ ወደ ሙሉ ለሙሉ ላይወጡ ይችላሉ እዚህ ጋር የተወሰነ ኢንትሬንድ ሆኖ ሊቀር ይችላል ስለዚህ እዚህ ጋር ኢንትሬንድ ሆኖ ሲቀር እዚህ ጋር አሪፍ የሆነ ቦንድ ይኖራል በሪኢንፎርስመንት እቺ ሪኢንፎርስመንት ባር ነች ባይዘው እቺኛው ላይን ሪኢንፎርስመንት ባር ነች እና እዚህ ጋር ያለችው ላይን ሪኢንፎርስመንት ባር ነች ስለዚህ እዚህ ጋር ያለው ቦንድ ኮንዲሽን አሪፍ ይሆናል ጥብቅ ይሆናል በኮንክሪት ነው በሪኢንፎርስመንት ባሩ መካከል ያለው ግንኙነት ምክንያቱም ኤር ቮይዱ ትንሽ ሆኗል ወደ ላይ ስንመጣ ግን እዚህ ጋር ግን ኤር ቮይዱ ጨመር ይላል
ኤር ቮይድ ይጨምራል። ስለዚህ በኮንክሪቱና በሪኢንፎርስመንት ባሩ መካከል ያለው ቦንድ ኮንዲሽን ፑር ይሆናል። በዛ ምክንያት ነው እዚህ ያለው ፑር ወይም ሃችድ የተደረገው ማለት ነው። ምክንያቱም ግን ይሄ ዲፔንዲንግ አፖን ዘ ዴብዝ ነው። ዴብዙ ከ250 ሲበልጥ ነው ታዲያ ይሄ ነገር አፕን የሚያደርገው እንጂ ከሌዛ ነው ሪኳል 250 ከሆነ ይሄ ነገር አፕን አያደርግም። ዲ ደግሞ ኤች ግሬተር ዛን 600 ይላል። ግሬተር ዛን 600 ሲል ምንድነው ዴብዙ አሁንም ዴብዝ ነው የምናወራው። ቢም ሊሆን ይችላል ስላብም ሊሆን ይችላል ዲፔንዲንግ አፖን ኤኒ ስትራክቸር ሆሪዞንታል ስትራክቸሮቻችን ማለት ናቸው። ለምሳሌ ፋውንዴሽንም ሊሆን ይችላል ሆሪዞንታል ነው። ቨርቲካልም እዚህ ላይ እናወራለን የኮለንን ማለት ነው። እሺ ስለዚህ እዚህ ሃችድ ዞን አሁን እንዳልኳችሁ እዚህ ጋር ኢንትሬንድ የሆነው ኤር ወደዚህ መጥቶ እዚህ ጋር ፑር ሲያደርገው እቺ ፓርት ምን እናደርጋታለን ማለት ነው ፑር ነው የሚሆነው። ስለዚህ ፑር ሲሆን የምንወስደው ቫልዩ ይኖረናል። ጉድ ሲሆን ደግሞ የምንወስደው ቫልዩ ይኖራል። ማን ነው እያወራን ያለው አሁን ኤፊሺየንሲ 1 ነው እያወራን ያለ ነው። ስለዚህ እዚህ ጋር እንምጣ። አሁን ግልጽ ነው ማለት ነው። ኤፊሺየንሲ 1 አንድ የምንወስደው when good conditions are obtained ጉድ ኮንዲሽን ከሆነ አንድ እንወስዳለን። ኤፊሺየንሲ 1 እዚህ ጋር እናስገባለን። ኤፊሺየንሲ 1 ፑር ደግሞ ከሆነ 0.7 ወይም for all other cases and for bars in structural elements built with slip forms ሾልኮ ለሚወጣ ተብሎ ታስቦ ከተሰራ 0.7 እንወስዳለን unless it can be shown that good bond conditions exist። ስለዚህ እዚህ ጋር ያለው reinforcement bar ፑር ስለሆነ ዲፔንዲንግ አፖን ዘ ዴብዝ ማለት ነው። አዳራ ዲፔንዲንግ አፖን ዘ ዴብዝ ነው። ታዲያ ዴብዙ ከ250 በላይ ከሆነ ለምሳሌ የቢማችን 300 ሚሊ ሜትር ከሆነ እዚህ ጋር ለላይኛው ሪኢንፎርስመንት ባር ፑር ቦንድ ኮንዲሽን ለሚለው ኤፊሺየንሲ 1 0.7 እንወስዳለን ማለት ነው። ለዚህኛው ሪኢንፎርስመንት ባር ከላይ ላለው ለቶፕ ሪኢንፎርስመንት ባር ለቦተሙ ሪኢንፎርስመንት ባር ግን አንድ ነው የምንወስደው ምክንያቱም ጉድ ቦንድ ኮንዲሽን ስለሆነ ማለት ነው። አሁን ለምሳሌ 0.7 መውሰዳችን እንዴት ነው ታዲያ ይሄን እንትኑ ሌንግዙ መጨመር አለበት አይደል? አንክሬጅ ሌንግዙ መጨመር አለበት ፑር ስለሆነ እዚህ ጋር ሐሳቡ ምንድነው ቅድም እንዳልኳችሁ ከኮንክሪት ውስጥ ሪኢንፎርስመንት ባሩ ሾልኮ እንዳይወጣ ነው። ሾልኮ እንዳይወጣ ደግሞ ቁመቱን ከጨመር ነው በደንብ የመያያዝ እድሉ ከፍተኛ ነው ማለት ነው። በደንብ እዚህ ጋር ኮንክሪቱና ሪኢንፎርስመንት ባሩ ስላልተያያዘ ነው ምክንያቱም በኤር ቮይዶቹ ምክንያት ማለት ነው። ግን ብዙ ረዘም ካደረግነው ግን ሌላ ኮንክሪት ሄዶ ከያዘ ጥብቅ ይሆናል። ስለዚህ አላማው ምንድነው ሪኢንፎርስመንት ባሩ መጨመር ቁመቱን መጨመር ነው። ስለዚህ እዚህ ጋር ፑር ቦንድ ኮንዲሽን ለምንለው 0.7 ስንወስድ እንዴት ነው የዚህ ሪኢንፎርስመንት ባር ቁመት የሚጨምረው የሚለውን ነው። እሺ አሁን የተናገርኩትን ሐሳብ ክሊር ለማድረግ ኤፊሺየንሲ 1 0.7 ከወሰድን ለፑር እዚህ ጋር ስንጨምረው 0.7 ይሄን ቫልዩ ምን ያደርገዋል ይቀንሰዋል አይደል? ኤፍቢዲን ይቀንሰዋል። ቀንሰው ማለት እንዴት ነው የሚጠቅመን ሪኢንፎርስመንት ባሩን ቁመቱን ለመጨመር እንዴት ነው የሚጠቅመን? ይሄ ቫልዩ ምንድነው የሚሆነው ትንሽ ነው የሚሆነው። ኤፍቢዲ ትንሽ ነው ብለን እንያዘው። ለምሳሌ አንድ ብንጨምርበት ምንድነው የሚሆነው ትልቅ ነው የሚሆነው። 0.7 ብንጨምርበት ግን ከአንድ አንፃር ትንሽ ነው የሚሆነው ይሄ ቫልዩ አይደል? ስለዚህ እንዴት ነው የሚጠቅመን የሚለውን ነው እና ያላችሁ ኤፍቢዲ ወይም ዲዛይን ቦንድ ፎርስ ያመጣ ነው እዚህ ጋር የሚገባው እና እዚህ ጋር ዲያሜትር ኦፍ ዘ ሪኢንፎርስመንት ባር ኦቨር 4 ከዛ ማለት ኤፍዋይዲ ነው እዚህ ጋር ያለው። ስለዚህ እዚህ ጋር ያላችሁ ኤፍዋይዲ ኦቨር ኤፍቢዲ ስናደርግ እዚህ ጋር ያለው ቁጥር ትልቅ ምን ጊዜም ዲኖሚኔተሩ ትልቅ እየሆነ በመጣ ቁጥር ይሄኛው ቫልዩ ያነሰ ነው የሚመጣው አይደል? ዋናው ትልቁ ቫልዩ ያነሰ ነው የሚመጣው። ይሄ ያነሰ ማለት ደግሞ ኤልቢ ሪኳየርዳችን አነሰ ማለት ነው። አሁን ግን ኤፍቢዲያችን ትንሽ ነው አይደል? ኤፍቢዲያችን ትንሽ ሲሆን ይሄኛው ቫልዩ ትልቅ ይሆናል፣ አጠቃላይ ቫልዩ ትልቅ ይሆናል። ስለዚህ ኤልቢ ሪኳየርዳችን ትልቅ ይሆናል ማለት ነው። አንድ ብናስገባ ቅድም እንዳልኳችሁ ኤፊሺየንሲ 1 ላይ ይሄኛው ቫልዩ ያንሳል። ኤፊሺየንሲ 1 ላይ ግን 0.7 ስናስገባ ይሄኛው ቫልዩ ተልቃል። ስለዚህ ኛው ቫልዩ ተልቀ ማለት ኤልቢ ሪኳየርዳችን ተልቀ ማለት ነው። ስለዚህ ኤልቢ ሪኳየርዳችን ደግሞ ዋናው ዴቨሎፕመንት ሌንግዝ ወይም አንከሬጅ ሌንግዝ ላይ የሚገባው ቁጥር ነው እና አልፋዎቹ ተጨምረው ማለት አልፋ 1 2 3 4 እና 5 ተጨምረው የሚገባው ነው። ስለዚህ ትልቅ ይሆናል ማለት ነው። ስለዚህ ኤልቢ ሪኳየርዳችንን እነዚህን ፓራሜትሮች በመጠቀም ማግኘት እንችላለን ማለት ነው። ለምሳሌ ለኮለን ለሺርዋል የምናደርገው ምንድነው ወርታች ቨርቲካል ሜምበር ስለሆነ ኮንክሪቱን እየጨመርን ኮምፓክት ያደርግን ወደ ላይ የምንወጣው። ስለዚህ ጉድ የሚሆንበትም ኮንዲሽን አለ፣ ፑር የሚሆንበትም ኮንዲሽን አለ። እሺ ስለዚህ አሁን አላማችን ምንድነው ዲዛይን አንከሬጅ ሌንግዝ ለማግኘት ነው። ዲዛይን አንከሬጅ ሌንግዝ ወይም ኤልቢዲ ለማግኘት ነው እና ቅድም እንደነገርኳችሁ ኤልቢዲ ፎርሙላው አልፋ 1 2 3 4 5 ኤልቢ ሪኳየርድ ነው greater than equal to LB mean እና LB requiredን አሁን አግኝተናታል። ስለዚህ አልፋ 1 2 3 4 5 የሚባሉትን ኮኤፊሺየንቶች ደግሞ እናገኝ። እነዚህ ምንድናቸው ኮኤፊሺየንቶች ናቸው given in table 8.2 table 8.2 ሄደን ነው። ስለዚህ table 8.2 ማለት እና ወደ table 8.2 ከመሄዳችን በፊት LB mean የምትባለው አንያት። LB mean ማለት is the minimum anchorage length if no other limitation is applied for anchorage intention. LB mean greater than or equal to maximum of 0.3 LB required ወይም 10 times diameter ወይም 100 mm for anchorage in compression
ደግሞ ኤልቢ ሚን greater than or equal to maximum of 0.6 ኤልቢ required ወይም 10 times diameter of the reinforced member ወይም 100 ሚሊ ሜትር ከሚለው እንወስዳለን ማለት ነው። maximum of ለቴንሽንም ለኮምፕሬሽንም maximum ያን በመጠቀም ኤልቢ ሚንን እዚህ ጋር እናስገባለን ማለት ነው። ስለዚህ አሁን ወደ ቴብል 8.2 እንሂድ። እሺ ቴብል 8.2 ማለት ይሄኛው ነው። value of alpha 1 2 3 4 and 5 ኮኤፊሺየንቶች ናቸው እና ኢንፍሉዌንሲንግ ፋክተሮች አሉ። ታይፕስ ኦፍ አንክሬጅ አለ፣ ሪኢንፎርስመንት ባር አለ፣ ኢንቴንሽን እና ኢንኮምፕሬሽን። መጀመሪያ ቴንሽን እና ኮምፕሬሽን የሚባለው ነገር ትንሽ ክሊር ላድርገው። ቴንሽን በጣም ቀላል ነገር ነው። ቴንሽን የሚባለው ምንድነው? ሞመንቱ ባለበት በኩል ማለት ነው። ለምሳሌ ኮለን ላይ ሞመንቱ ባለበት በኩል አለ፣ በተቃራኒው ደግሞ ሳይድ ምንድነው? ኮምፕሬሽን ነው። ለምሳሌ ቢም ላይ ቤንድ እንደዚህ ካደረገ በላይ በኩል ያለው ምንድነው? ኮምፕሬስድ የሆነው ቦታ ኮምፕሬሽን ነው። በታች በኩል የተለጠጠው ቦታ ደግሞ ቴንሽን ነው ማለት ነው። ስዕሉን ታፕስ ላይ ያያየን ቴንሽን ያለበትን ወይም ኮምፕሬሽን ያለበትን ያያየን ማስቀመጥ ነው። ሼፕ ኦፍ ባርስ ምንለው አልፋ 1 ሼፕ ኦፍ ባርስ የሚለውን አልፋ 1 እናውቅበት ነው። ኮንክሪት ከቨር ደግሞ ምንለው አልፋ 2 ነው። ኮንፋይንመንት ባይ ትራንስቨርስ ሪኢንፎርስመንት ኖት ዌልድድ ቱ ሜን ሪኢንፎርስመንት ደግሞ አልፋ 3 ነው። ኮንፋይንመንት ባይ ዌልድድ ትራንስቨርስ ሪኢንፎርስመንት አልፋ 4 ነው። ኮንፋይንመንት ባይ ትራንስቨርስ ፕሬሸር ደግሞ አልፋ 5 ነው። ሼፕ ኦፍ ባርስ ምንለው ስትሬት አለ ወይም አዘር ዛን ስትሬት ማለት ያው ይሄ ሉፕ ሁክ እና ቤንድ ምንላቸው ማለት እንደሱ አይነቶች ከሆኑ ይሄኛውን እንጠቀማለን። አልፋ 1 ስትሬት ባር ከሆነ ለቴንሽንም ለኮምፕሬሽንም 1 እንወስዳለን። አዘር ዛን ስትሬት ባር ለሆነው ደግሞ ለኮምፕሬሽን አልፋ 1 1 እንወስዳለን። አልፋ 1 ለቴንሽን ግን አልፋ 1 0.7 እንወስዳለን ኢፍ ሲዲ greater than 3.5 ከሆነ። አዘርዋይስ ግን አልፋ 1 1 እንወስዳለን። ሲ ፊገር 8.3 for the values of ሲዲ የምትባለው ነገር እናገኛት የቱ ጋር ነው? ፊገር 8.3 ሶ ፊገር 8.3 ይሄ ነው values of CD for beams and slabs። ስለዚህ CD ሚኒመም ከሶስቱ ሚኒመም እንወስዳለን a/2 c1 እና c a/2 ማለት a ማለት በሪኢንፎርስመንት ባሮች መካከል ያለው ዳይሜንሽን ነው። እሱ ሲካፈል ለሁለት c1 ደግሞ በዚሁ ያለው ከቨር ነው፣ በዚሁ ያለው ከቨር ደግሞ c ነው። ስለዚህ እዚህ ጋር ያሉትን CDዎች ከ8.3 በመውሰድ ማወቅ እንችላለን ማለት ነው። እሺ ቀጣዩ ኮንክሪት ከቨር ነው። አሁንም ስትሬት እና አዘር ዛን ስትሬት ሲሆን አልፋ ለስትሬት ከሆነ አልፋ 2 ይሄኛው ፎርሙላ አለ። ሲዲ አሁን ያየነው ነው። አልፋ 5 ደግሞ ማለት ዲያሜትር ኦፍ ዘ ሪኢንፎርስመንት ባር ነው። ይሄ ለቴንሽን ነው። ለኮምፕሬሽን ደግሞ አልፋ 2 1 ነው የሚሆነው። አዘር ዛን ስትሬት ባርስ ደግሞ ይሄ ተመሳሳይ ነገሮች ናቸው። እሺ ቀጣዩ ደግሞ ኮንፋይንመንት ባይ ትራንስቨርስ ሪኢንፎርስመንት ኖት ዌልድድ ቱ ሜን ሪኢንፎርስመንት። ይሄ ኦል ታይፕስ ነው። ለስትሬትም ለአዘር ዛን ስትሬትም ነው እዚህ ያለው። አልፋ 3 1 ማይነስ ኬ ላምዳ ይላል እና ይሄ ለቴንሽን ነው። ለኮምፕሬሽን ደግሞ አልፋ 3 1 ነው። እዚህ ጋር አንድ አዲስ ፓራሜትር ምንድነች? ኬ እና ላምዳ ናቸው፣ ሁለቱ ናቸው። እና እሺ ላምዳ ምንለው ሰሜሽን ኦፍ AST ማይነስ ሰሜሽን ኦፍ AST ሚን ኦቨር AS ነው። ስለዚህ ሰሜሽን ኦፍ AST ምንለው ክሮስ ሴክሽናል ኤሪያ ኦፍ ዘ ትራንስቨርስ ሪኢንፎርስመንት ባር አሎንግ ዘ ዲዛይን አንክሬጅ ሌንግዝ LBD በLBD በኩል ያለው የትራንስቨርስ ሪኢንፎርስመንት ባር ክሮስ ሴክሽናል ኤሪያ ነው የምንወስደው። ሰሜሽን ኦፍ AST ሚን ደግሞ ክሮስ ሴክሽናል ኤሪያ ኦፍ ዘ ሚኒመም ትራንስቨርስ ሪኢንፎርስመንት which equals to 0.25 AS for beams and 0 for slabs. AS area of single anchored bar with maximum bar diameter ትልቁን ባር ዲያሜትር ነው የምንወስደው። ሌላው ደግሞ ኬ ነው። ኬ ደግሞ values shown in figure 8.4 figure 8.4 ማለት ነው። ስለዚህ values of k for beams and slabs k equal 0.1 ይሆናል። እዚህ ጋር ሪኢንፎርስመንት ባር ሲኖር እንደዚህ አይነት መልኩ ሲሆን ደግሞ 0.05 ይሆናል። 0 ደግሞ የሚሆነው ልክ እንደዚህ አይነት አቀማመጥ ሲቀመጥ ነው። ስለዚህ ኬ እና ላምዳን እነዚህን በመጠቀም እናስገባለን። ስለዚህ አልፋ 3 ለቴንሽን በዚህ መልኩ እናገኛለን። አልፋ 3 ለኮምፕሬሽን ደግሞ አንድ ነው የምንወስደው። ለአልፋ 4 ደግሞ ኮንፋይንመንት ባይ ዌልድድ ትራንስቨርስ ሪኢንፎርስመንት ኦል ታይፕስ ኦፍ ፖዚሽን ማለት ነው። ስትሬት ባር ወይም ደግሞ ከአዘር ዛን ስትሬት ለሆኑትም አልፋ 4 ለቴንሽን ለኮምፕሬሽንም 0.7 ነው የምንወስደው። እሺ አምስተኛው ደግሞ ወይም አልፋ 5 ደግሞ ኮንፋይንመንት ባይ ትራንስቨርስ ፕሬሸር ነው። ለሁሉም ታይፕ ለስትሬት ባርም ለአዘር ዛን ስትሬትም አልፋ 5 ለቴንሽን የምንወስደው ይሄኛው ነው። ለኮምፕሬሽን ምንም አንወስድም። ለቴንሽን የምንወስደው 1 - 0.04 ፒ ነው። ፒ የምትባለው እዚህ ጋር ትራንስቨርስ ፕሬሸር ኤምፒኤ ኢን ሜጋ ፓስካል ማለት ነው። አልቲሜት ሊሚት ስቴት አሎንግ ኤልቢዲ ያለውን ፕሬሸር ነው ትራንስቨርስ ፕሬሸር እንወስዳለን። ስለዚህ እነዚህን አልፋ ቫልዩዎች በመጠቀም እዚህ ጋር በማስገባት ኤልቢ ሪኳየርድ አለን። ስለዚህ ኤልቢዲያችን ወይም ዲዛይን አንክሬጅ ሌንግዛችንን እናገኛለን። ሌላ ተጨማሪ ያልነካውላችሁ ደግሞ ኤልቢ ኢኩቫለንት የሚባለው ነው። እሺ ኤልቢ ኢኩቫለንት ማለት እዚህ ጋር ያሉት ናቸው። ኤልቢ ኢኩቫለንት ለስታንዳርድ ቤንድ እዚህ ጋር ያለው አለ፣ ለሁክ ለሉፕ
እና እንደገና ደግሞ ለዌልድድ ለተበየደው ደግሞ ሲሆን ያለው ኤልቢ ኢኩቫለንቶች አሉ። እነዚህ ኤልቢ ኢኩቫለንቶች እንዴት እንደምናገኝ እናያቸዋለን። እሺ ስለዚህ ኤልቢ ኢኩቫለንት የምናየው as a simplified alternative to 8.44 the tension anchorage of certain shape shown in figure 8.1 may be provided as an equivalent anchorage length LB equivalent. LB equivalent is defined in this figure and may be taken as ስለዚህ LB equivalent is defined in this figure and may be taken as LB equivalent alpha 1 LB required ሊሆን ይችላል alpha 1 times LB required for shapes shown in figure 8.1 ከB እስከ 8.1 D ድረስ ያለው 8.1 B እና D ያለው ነው። እዚህ ጋር B C D የሚለው ማለት ነው። B ለቤንድ C ሁክ D ደግሞ ለሉፕ ማለት ነው። እና አልፋ 1 LB requiredን LB equivalent እና LB equivalentን የመጀመሪያው አልፋ 1 LB required በሚለው እናገኛለን ማለት ነው። ከ8.1 B እስከ 8.1 D ላሉት ፊገሮች እና አልፋ 1 ደግሞ የምናገኘው ከቴብል 8.2 ነው ከቅድቡ ቴብል ማለት ነው። ሁለተኛው ደግሞ አልፋ 4 LB required አድርገን የምናገኘው LB equivalentን ለ8.1 E ነው። ሶ ፊገር 8.1 E ማለት የኛው equivalent anchorage length for welded transverse bar ለተበየደው ትራንስቨርስ ባር ማለት ነው። እሺ ቀጣዩ ደግሞ anchorage of links and shear reinforcement ነው። የሎንግ ትሪራን ጨርሰናል። አሁን የሺር ወይም ሊንኩን ነው የምናየው። እሺ ስለዚህ the anchorage of links and shear reinforcement should normally be effected by means of bends and hooks or welded transverse reinforcement. A bar should be provided inside a hook or bend. ምንድነው ኮለል ላይ ወይም ቢም ላይ ስቲረፕ ወይም ደግሞ ኮለል ላይ ደግሞ ላተራል ታይም የሚባል ነገር አለ። እነዛ ነገሮች ምንድነው እዚህ ጋር ቤንድ ወይም ሁክ መደረግ አለባቸው። እዚህ ጋር ስታዩት greater than or equal to 50 ሚሊ ሜትር ይላል። እዚህ ጋር ደግሞ ስታዩት greater than or equal to 70 ሚሊ ሜትር ይላል። እዚህ ጋር ያለው ረዘም ይላል ካዩት፣ እዚህ ጋር ደግሞ ያለው አጭር ነው። ለምን እዚህ ጋር ስታስቡት ራሱ ምንድነው እንደዚህ በጣም ጠመም ብሎ በደንብ ነው ያዘው። እዚህኛው ጋር ግን ሉዝ ነው፣ ግን ይሄ ረጅም ስለሆነ በደንብ አሉ። እዚህ ጋር ኮንክሪት አለ ይዘው ኮንክሪት ስላለ ጥብቅ አድርጎ ይዟል። ይሄ ረጅም ስለሆነ ማለት ነው። ያ ነው ኮንሴፕቱ። እዚህ ጋር ደግሞ ዌልድ ስናደርግ ይሄንን በመሰለ መልኩ። እሺ ቀጣዩ ደግሞ ላፕ ነው። ላፕስ ቅድም እንደተነጋገር ነው ጀነራል ምንድነው forces are transmitted from one bar to another bar ነው። ላፒንግ የሚካሄደው እንደምን ላፒንግ ኦፍ ባርስ with or without bends or hooks ሊሆን ይችላል። ላፒንግ ባርስ with or without bend እና hook ላይ ሊኖርም ላይኖርም ይችላል። ሁለተኛው ደግሞ ዌልዲንግ ነው፣ በመበየር ነው። ሌላው ደግሞ ሜካኒካል ዲቫይስስ assuring the load transfer in tension, compression or in compression only. Laps, the detailing of laps between bars shall be such that detailing will the transmission of the forces from one bar to the next is assured. ይሄ መራገጥ ብቻ አለበት። እና ሁለተኛው ደግሞ spalling of concrete in the neighborhood of the joints does not occur. spalling ምን ነው? ይሄ ሊያብጥ ይችላል፣ የማበጥ ነገር ሊያሳይ ይችላል። ስለዚህ ያ ነገር እንደ happen እንዳላደረገ ማወቅ አለብን። large cracks which affect the performance of the structure do not occur. ክራኮች መፈጠር የለባቸውም። ላፕ ሌንግዙን በትክክል ጠብቀን ካላደረግነው፣ በትክክለኛ ላፕ ሌንግዝ ፕሮቫይድ ካላደረግን፣ ላፕ ሌንግዝ ፕሮቫይድ ማድረግ ያለብን ለምን ነበረ? ከሬንፎርስመንት ባር ወደ ሬንፎርስመንት ባር ስትረሱ በትክክል ትራንስፈር እንዲሆን። ስለዚህ አዲኩዌት የሆነ ላፕ ሌንግዝ ፕሮቫይድ ካላደረግን ምንድነው happen የሚያደርገው? ከሬንፎርስመንት ባር ወደ ሬንፎርስመንት ባር መሆን ይቀርና ወደ ኮንክሪቱ ትራንስፈር ይሆናል ሎዱ። ያኔ ምን ይፈጠራል? ክራክ ሊፈጠር ይችላል። እሺ ሌላ ደግሞ between bars should normally be staggered and not located in areas of high moments or forces. ምንድነው የሚለው? ስታገርድ መደረግ አለባቸው። ስታገርድ የሚለው ምንድነው? ልክ እዚህ ጋር ባለው አቀማመጥ እዚህ ጋር ለምሳሌ ኦቨርላፕ እዚህ ጋር ያለው ቀጥታ እዚህ ጋር ቢሆን ኖሮ ስታገርድ አልሆነም። ስታገርድ ሆነ ማለት ወደዚህ መጣ፣ አሁን ደግሞ ወደዚህ መጣ። ለምን ላይ ሆኖ ፎርስ ልክ መጥቶ ሲመታው ይሄኛው እንኳን ፌል ቢያደርግ እዚህ ጋር ደግሞ ይጠንካራል፣ ፌል አያደርግም። ለዛ ነው ስታገርድ ማድረግ ያስፈልገው። ሌላው ደግሞ in areas of high moments or forces or ኤግዛምፕል ፕላስቲክ ሂንጆች ላይ መቀመጥ የለበትም። ሞመንቱ ትልቅ በሆነ በኩል ይሄኛው ኦቨርላፕን ካስቀመጠን ለፌሊሪቲ የተጋለጠ ነው። እሺ ላፕ ሌንግዝ። አሁን ላፕ ሌንግዝ በካልኩሌሽን ደግሞ ነው። the design lap length is L naught alpha 1 2 3 5 6 እና LB required ነው greater than L naught mean where LB required is calculated from expression 8.3 ቅድም anchorage length ላይ ካልኩሌት ያደረግነውን LB required ተመሳሳይ ነው የምንወስደው ለዚህኛው ጊዜ። L naught mean ደግሞ እቺኛዋን greater than or equal to maximum of 0.3 alpha 6 LB required ያው እዚህ ጋር ያለ LB required ማለት ነው ቅድሙ ወይም 15 times diameter of the reinforcement bar ወይም 200 ሚሊ ሜትር ከሶስቱ ትልቁን ለኤል ኖት ሚን እንወስዳለን። እሺ ሌላው ደግሞ values of alpha 1 2 3 and 5 ነው። እነዚህ may be taken from table 8.2 table 8.2 ማለት anchorage length ስንፈልግ የወሰድነው ቴብል ነው። ቴብል 8.2 ማለት
however for the calculation of alpha 3 summation of AST mean should be taken as በዚህኛው ኤክስፕሬሽን summation of AST mean ለአልፋ 3 እንዴት ነበር የምንወስደው ቴብል 8.2 ላይ ሄደን እናስታውስ። እሺ ስለዚህ ቴብል 8.2 የሚለው ይሄኛውን ነው እና አልፋ 3 እዚህ ጋር 1 ማይነስ k ላምዳ አለ። ስለዚህ summation of AST mean አይደል ያለው። ስለዚህ ላምዳ የምትባለው ኤክስፕሬሽን ውስጥ ስለዚህ summation of AST mean እቺኛዋን ነው ማለት ነው እዛ ጋር የገለጸው። ስለዚህ እቺኛዋን AST mean በዚህኛው ኤክስፕሬሽን እንተካዋለን ማለት ነው እና ዊዝ እቺኛዋ AS ማለት ኤሪያ ኦፍ 1 ላፕድ ባር ነው። ለምሳሌ 1 ላፕድ ባር ሲል እዚህ ጋር ያለው ይሄኛውን ኤሪያ ማለት ነው AS የሚለው። አልፋ 6 ደግሞ እዚህ ውስጥ ያለችው አልፋ 6 ሮ 1 ኦቨር 25 the power of 0.5 but not exceeding 1.5 nor less than and ከአንድና ከ1.5 መካከል ነው የሚሆነው where ሮ 1 is a percentage of reinforcement lapped በፐርሰንቴጅ የምናስቀምጣቸው እዚህ ጋር ያሉት እነዚህኞቹ ፐርሰንቴጆች ሮ 1 እንላቸዋለን እና lapped within 0.65 L note ይሄን ስዕሉ ላይ እናያለን ፊገር 8.8 ላይ ያለ from center of the lap length considered so value of alpha 6 are given in table 8.3 ቴብል 8.3 ማለት የኛው ነው the value of alpha 6 በፐርሰንቴጆች ይቀመጣል። ፐርሰንቴጆቹን ስዕሉ ላይ ሄደን ነው ስዕሉ ይሄ ነው ኮንሲደር ያደረግነው ሴክሽን ይሄኛው A ይሄኛው ነው ከዚህኛው ሴንተር እንይዛለን ከዛ ወደዚህ 0.65 L ኖት እና ወደዚህ 0.65 L ኖት ውስጥ ያሉትን ለምሳሌ ይሄኛውን ግማሹ ሴንተሩን ይነካል የዚህኛውን ላፕ የዚህኛው ሴንተር ግን አይነካም የዚህኛው ላፕ ሴንተር አይነካም የዚህኛው ላፕም ሴንተር አይነካም በአጠቃላይ አራት ላፖች አሉ እዚህ ጋር ስለዚህ አራቱ ላፖች 25% ይዛሉ በአጠቃላይ 100% ይሆናል እዚህ ኮንሲደር የተደረገው ሴክሽን ውስጥ ያለው ግን ስንት ነው 50% ነው ያለው አይደል እሺ ባር 2 እና 3 የሚላቸው ባር 2 ማለት C ነው ባር 3 ደግሞ ማለት D ነው C እና D የቱ ጋር C ያለው ከዚህኛው ከሴክሽኑ ውጪ ነው ያለው ላፑ Dም ደግሞ ከሴክሽኑ ውጪ ነው ያለው ላፑ B እና E ግን ውስጥ ናቸው ያሉት ስለዚህ እነሱ 50% ይወሰድብላቸዋል ኤንድ አልፋ 6 1.4 የሚወስደው ከቴብሉ ላይ ነው ማለት ነው 50% ሲሆን 1.4 ብለን መውሰድ እንችላለን ሌላው ደግሞ ምንድነው ኖት ኢንተርሚዲየት ቫልዩስ ሜይ ቢ ዲተርማይንድ ባይ ኢንተርፖሌሽን ለምሳሌ በ33 እና በ50% መካከል ከሆነ ያለው 40% ምናምን ከሆነ ለምሳሌ ኢንተርፖሌት በማድረግ አልፋ 6 ማግኘት እንችላለን። እሺ የመጨረሻው ትራንስቨርስ ሪኢንፎርስመንት ኢን ላፕ ዞን ነው። እሺ ወደዚህኛው ከማለፌ በፊት ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ ሚሊዮን ክሊክ በማድረግ አጠገቡ የሚመጣው ደወል ክሊክ በማድረግ መቀላቀል ትችላላችሁ። ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ። እሺ ሶ ባርስ ኢንቴንሽን ይሄኛው ባርስ ኢንቴንሽን ላይ ያለው ማለት ነው ወደዚህና ወደዚህ ኢንቴንሽን ላይ ሲሆን እዚህ ጋር የምናስቀምጠው ትራንስቨርስ ሪኢንፎርስመንት ባር ወይም ስቲር አፕ ምንለው ማለት ነው ኮለል ላይ ሲሆን ደግሞ ያው ላተራል ታይስ እንላቸዋለን ስለዚህ በዚህ መሰረት ነው የምናስቀምጠው ኤል ኖት ኦቨር 3 ኤል ኖት ማለት ላፕ ሌንግዙ ማለት ነው ይሄ ባርስ ኢንቴንሽን ላይ ሆኖ ነው እዚህ ጋር ምንም አይነት ሪኢንፎርስመንት ባር የለም እዚህ ጋር ካያችሁት ስቲር አፕ የለም ውጪ ላይ እዚህ ጋር ካያችሁት ግን ምንድነው ኮምፕሬሽን ይሄኛው ባርስ ኢን ኮምፕሬሽን ነው እዚህ ጋር እና እዚህ ጋር ወደዚህ ኮምፕሬሽን ውስጥ ሲሆን ምንድነው እዚህ ጋር እና እዚህ ጋር ስቲር አፕ አለ ሌላ ስቲር አፕ አለ ስለዚህ ዋናው የምትለያየው እዚህ ጋር ነች ማለት ይሄኛው እና ይሄኛው የሚለያየው ሌላው ግን ተመሳሳይ ነው ይሄኛው የዚህኛው ዳይሜንሽንም ሌዘር ኖት ኢኳል ቱ 150 ነው ለኮምፕሬሽንም ለቴንሽንም እንደዛው ሌዘር ኖት ኢኳል ቱ 150 ነው ለሌሎቹም ተመሳሳይ ነው ግን እዚህ ጋር ያለው ኤል ኖት ቴንሽን ላይ ሲሆን ሞር ይጨምራል ምክንያቱም ቴንሽን ውስጥ ያለ ሌንግዙ መጨመር አለበት ምክንያቱም ትልቅ ስትረስ ስለሚመጣ ማለት ነው ባይ ዘ ዌይ ቅድም ቴንሽን ዞን ላይ ላፕ ማድረግ አይመከርም ተብሎ ሪኮመንድ ተደረገ እንጂ ማድረግ አይቻልም አልተባለም ማድረግ ይቻላል ግን ባይደረግ የተሻለ ይሆናል ምክንያቱም ለፌሊየር ስለሚያጋልጠን ማለት ነው ይሄኛው ባንጠቀመው ይሻላል ይሄኛው ነው የተሻለ የሚሆነው ኮምፕሬሽን ላይ ምክንያቱም ኮምፕሬሽን የሚከለከለው ኮንክሪቱ ነው እንጂ ሪኢንፎርስመንት ባሩ ስላልሆነ ማለት ነው ባርሲን ኮምፕሬሽን ላይ ይሄን ይመስላል እና እዚህ ጋር ስቲራፖች ተጨማሪ አሉ ማለት ነው እሺ ስለዚህ ለዛሬ ያለ ቪዲዮ ይሄን ይመስላል ቪዲዮ ከተመቻችሁ ላይክ አድርጉ ሰብስክራይብ በማድረግ አጠገቡ መጣው ደውል ክሊክ በማድረግ መቀላቀል ትችላላችሁ ለዛሬ ያለ ቪዲዮ ይሄን ይመስላል ቀጣይ ቪዲዮ እስከመገናኝ ደህና ሁኑ